አይ ብትመጡ ያልቃል ሲገባ ነግራችሁና Sana Nikbal photograph ini mulai harapan
ዝም ብለህ ሸክ እኮ ነው እንደ ዶሮ በቃ ሰው እንደ ዶሮ የሚታይለት አላዲን ታውቀዋለህ? አላዲን ዲክታተር ነው ስራ ማለት እኮ ነው ያደረገኝ። የኦርቶዶክስ ቄስ ሲቃወማል ከሰኞ ከአንድ እስከ 30 ንጉስ ነው እያለ ስራ ሰራት አንቺን እናንሳት ሰው ከሚወስዳት አረ ደስ ይላል
Thank you.